ሃይ እንደምን አላችሁ? ይሄ ኩኪንግ ዊዝ ማርታ ነው። ዛሬ ደግሞ ስኮንስ ወይም ደግሞ በሻይ የሚበሉ ብስኩቶች እንዴት እንደሚሰሩ ሁለት አይነት አንድ ሲናመን እና ሬዝን እና ደግሞ የቾኮሌት ቺፕስ ይዤላችሁ ቀርቤያለሁ። ተከታተሉ። ቴንክ ዩ። አሁን በ3 ካፕ ኦል ፐርፐስ ፍላወር ወይም የዳቦ ዱቄትን እናደርጋለን። ከዛ እዚሁ ላይ ቅቤውን እንጨምረዋለን። ሁለት ስቴክ ቅቤ ማለት ነው። እንደዚህ ቆራርጠ ነው ለማሸት እንዲመች ቆራርጠ ነው የምንከተው። ከዛ በኋላ 3 የሾርባ ማንኪያ ቤኪንግ ፓውደር፣ ግማሽ ማንኪያ ጨው፣ ከትንሽ ከአንድ እንደዚህ ያነሰች ካፕ ስኳር። አሁን ይሄንን በደንብ አድርገን እንደባልቀዋለን። እንደዚህ በደንብ ስትደባለቁት እንደዚህ ዱቄቱና ቅቤቱ ሲደባለቅ እንደዚህ ይሆናል ማለት ላይ እንደ በሶ እዚህ ጨብጥ ሲል በደንብ ተደባልቋል ማለት ነው። ትንሽ እንደዚህ ከተደባለቀ በኋላ መሀሉን ከፈት አድርገን እንቁላሉን እንጨምራለን እና እንቁላሉንም እንደገና እንደዚህ ሌሎችን ለቅቤው እንዳሸና አብረን ትንሽ እንደባለቀዋለን በደንብ እንቁላሉን እንዲዳረስ ማለት ነው። እንደዚህ ይሆናል ማለት ነው። አሁን እንከፍለውና ለሁለት አንደኛውን የሲናመኑን አንደኛውን የቾኮሌት ለማድረግ ይሄንን እኩል እናካፍለዋለን። እና እዚህኛው ላይ የሲናመኑን እንሰራለን። ይሄንን ለቾኮሌት እናስቀምጣለን ማለት እዚህ ላይ ሲናመን 2 ማንኪያ የሻይ ማንኪያ እና 1 ካፕ ሬዝን ዘቢብ ማለት ነው። ግን ከፈለጋችሁ ሌላም አይነት ድራይ የሆኑ ፍሩቶች መጠቀም ትችላላችሁ። ላይክ እንደ ክራምበሪ፣ የደረቀ ክራምበሪ፣ ፓይናፕል የፈለጋችሁትን ፍሩት የደረቀ መጠቀም ትችላላችሁ በሱ ፋታ። ከዛ ደግሞ ይሄንን እናደባለቀውና 1 ማንኪያ እያደረግን ወተት እንጨምራለን። ወተቱን አንዴ ከጨመርነው በጣም ውሃ ይበዛበታል። ትንሽ ስለሆነ የምንፈልገው 1 የሻይ ማንኪያ በሾርባ ማንኪያ እንጨምራለን። ሶስት የሾርባ ማንኪያ ነው ማለት ነው የጨመርኩት። እዛ እናደባልቀዋለን በደንብ። በጣም ማሸት የለብንም፣ እንደ ዳቦ እንዲሆን አንፈልግም። እንዲያያዝ ብቻ ነው የምንፈልገው። ለዛ ነው ብዙ ውሃ መጨመር ወይም ሊኩዊድ መጨመር ያልፈለኩት። እንደዚህ እንዲሆን ነው የምንፈልገው። ኦኬ። አሁን ደግሞ ይሄን ሳይድ አድርገን የቾኮሌቱን እንሰራለን። አሁን ደግሞ የቾኮሌቱን ነው የምንሰራው። የቾኮሌት ላይ 1 የሻይ ማንኪያ ቫኒላ እናደርግበታለን። አንድ ካፕ ቾኮሌት ቺፕስ እሱ እንደዚህ እናደባልቀና እንደዛኛው ቀስ እያለን 1 ማንኪያ ወተት ነው የምንጨምረው። ከ2 ማንኪያ ጀምራለሁ። ያኛው እንደዚህ አንድ ትንሽ እንጨምራለን። ልክ እንደዚህ እንዲሆንልን ነው የምንፈልገው። በትንሽ ቦል ያደረኩት በደንብ እንዲታያችሁ ብዬ ነው። አሁን ይሄንን ቅርጽ እናወጣለታለን። ይሄ መክተፊያችሁ እንዳይንሸራተት እዚህ ላይ ማለት ትንሽ ወረቀት ፔፐር ታውል አድርጋችሁ መክተፊያውን ስታረጉ መክተፊያው የትም አይሄድም እና ትንሽ ዱቄት እናደርግና መክተፊያው ላይ እንዳይዝብን
ከዛ ከቻክሌቱን ጀምራለን ከቻክሌት መጀመሪያ የሲነመኑን ፍሌቨር ቻክሌት በኋላ እንዳይዝ ከቻክሌቱን ጀምርና ከዛ ወደ ዛኛው እንሄዳለን ትንሽ ግማሹን ብቻ ነው የምወስደው መጀመሪያ የሚያክል ለዚህ ዳመት እናደርገውና እዚህ ላይ እናደርገዋለን ይሄ ከሌላችሁ በእጃችሁ ብቻ ዳመት የምታረጉት ምንም አይሆንም በጣም ቀጭን መሆን የለበትም ቅጥነቱ በጣም መቅጠን የለበትም እንደዚህ ትንሽ አፈር እንዳለ እንደዚህ እንደሆነ የምንተው አሁን ስኮንስ ብዙ ጊዜ እንደ ትራያንግል ነው ቀርጾ እሱን ለማድረግ ሞክራለሁ እንደዚህ ነው የሚሆኑት እና የምንጋግርበት ፓኑ ላይ እናደርጋለን ኦይል ካላችሁ ኦይል ማድረግ ትችላላችሁ ይሄ ደግሞ ፓርችመንት ፔፐር ወረቀት ካላችሁ ደግሞ እሱን ማድረግ ትችላላችሁ እሱ ላይ እንደዚህ ትንሽ እያራራቅን ይሄ ወደ ላይ በጣም ከፍ ይላል በኋላ ሲጋገር ወይ ሲነመኑን እናደርጋለን ግን እንደፈለጋችሁ ትራያንግል ብቻ ካልፈለጋችሁ በፈለጋችሁት መልክ ማድረግ ትችላላችሁ ያለ ማሳየት ይሄኛውን በሬክታንግል አደርገዋለሁ ያኛውን በትራያንግል ስላደረኩት ዩዥሊ ግን ያው እንዳልኩት ስኮንስ ትራያንግል ነው የሚሆነው የቁርስ ብስኩት ነገር ስለሆነ ይሄ እንደዚህ ስታዩት ቀጭን ቢመስልም ሲጋገር ከፍ ስለሚል ትልቅ ነው የሚሆነው እዚህ ብዙ ትንሽ ያደርጋችሁት እንዳይመስላችሁ እንከቷለን እንዳልኩት 350 ላይ ትንሽ ከጋለ በኋላ ቢበዛ ከ15 እስከ 20 ደቂቃ ነው የሚፈጀው እንደ ኦቭናችሁ ሊለይ ይችላል ግን 15-20 ሚኒትስ ነው አሁን እንግዲህ 20 ደቂቃው ሞልቷል እናውጣው ነው እናየዋለን እንደሚመስል ስለማንኛውም እንደምታዩት ብራውን ሆኗል ሳላችን ላይ እናደርገዋለን ትንሽ እስኪቀዘቅዝ መጠበቅ አለብን ከማውጣታችን በፊት እንዳይሰባበርብን ይሄን ለመልክ ነው ሹገር ፓውደር ሹገር ያደረኩት ማድረግ የለባችሁም ካልፈለጋችሁ እንደው ክሪስፒ ነው እንደምታዩት በደንብ ውስጥ በስሏል ሬዝን በደንብ አለ የቻክሌቱም እንደዛው እንደምታዩት ነው ቀላል ነው አሰራሩ ብዙ ሰዓት አይፈጅም ብዙ የሚያስፈልገን ነገር የለም ከሻያችን ጋር እንጆይ እናደርገዋለን ማለት ነው Good. I have another bite. It's just a little hot. Thank you. በሌላ ቪዲዮ እስክንገናኝ ድረስ ላይክ፣ ኮሜንት፣ ሰብስክራይብ በሌላ ቪዲዮ እስክንገናኝ ደህና ዋሉ።